ሰላም ሰላም፣ እንደምን አላችሁ ውድ ሀገሬ ልጆች? ያላችሁበት ሰላማችሁ ይብዛ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልላችሁ። ዛሬ ወደ እናንተ አጠር ያለች አንድ ፕሮግራም ይዤላችሁ መጥቻለሁ። እንዴት ነው ዘላቂ የሆነ የአእምሮ ጤናማ የሆነ የአእምሮ ሰላምና እረፍት ማግኘት የሚቻለው በሚለው ነገር ላይ አንድ አጠር ያለች የአንድ ደቂቃ ፕሮግራም ይዤላችሁ ነው የመጣሁት። ክብራን ተመልካቾቼ በያላችሁበት ፈጣሪ ሰላሙንና እንዲሁም እረፍት፣ ጤና፣ ጸጋ፣ ብልጽግና ሁሉን ነገር አሟልቶ ፈጣሪ ይስጣችሁ። እና ክብራን ተመልካቾቼ ዛሬ ለዚህ ዩቲዩብ ቻናል አዲስ የሆናችሁት ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ በፍቅር ጋበዝኳችሁ። እንግዲህ ሁሌም ወደ እናንተ ፈገግ እያለን አዳዲስ የሆኑ ፕሮግራሞችን ሁሌም ወደ እናንተ የምናመጣው እኔ ሳሚ ነኝ። ይህ ሳሚ ቪዥንስ ቱብ ቻናል ነው። ዘና ፈታ የምንልበት ቁም ነገር ስኖር ደግሞ ኮስተር ብለን የምናመጣበት ደግሞ ጨዋታ፣ ቀልድ፣ የሚያዝናና ፈታ የሚያደርገን ነገር ስኖር ደግሞ ፈገግ እያለን አንዳንዴ ኮስተር እያለን አለ ኮሰስ እያለን አንዳንዴ ቆፍጠን ያላፊት አለ በቃ የሚያስፈራ የሚያስደነግጥ አይነት በጣም የሆነ ጠንካራ የሆነ ፊት እያሳየን አንዳንዴ ብቅ እንላለን። አንዳንዴ ደግሞ የሚያዝናና አንዳንዴ ደግሞ ፈታ የሚያደርግ ሁሉንም አንድ ላይ አድርገን የምናቀርበው ይህ ሳሚ ቪዥንስ ቱብ ቻናል ነው። ሰብስክራይብ አድርጋችሁ ቤተሰብ ይሁኑ። እንግዲህ ዛሬ ወደ እናንተ ይዘንላችሁ የመጣነው ፕሮግራም እንዴት ነው አንድ ሰው ጤናማ የሆነ የአእምሮ እረፍት እንዲሁም እንዴት ነው አንድ ሰው ዘላቂ የሆነ ደስተኛ ሆኖ መኖር የሚችለው በሚለው ላይ እስከ 11 የተዘጋጀ ፕሮግራም ነበር። ነገር ግን እናንተ ረዥም ቪዲዮ የማያት እድል ረዥም ቪዲዮ የማዳመጥ ፍላጎት ብዙም ስለማይኖራችሁ አጠር አድርጌ ዛሬ አንዱን ብቻ እንዴት ነው ሰው ደስተኛ ሆኖ መኖር የሚችለው? እንዴት ሰው ደስተኛ ሆኖ መኖር ይችላል? በነገራችን ላይ እኔ ራሴ በዚህ ሰዓት እየተጠቀምኩ በሕይወቴ እየጠቀመኝ ያለው ነገር ስለሆነ ነው ወደ እናንተ እንደዚህ አምጥቼ ልነግራችሁ የምችለው። እኔ የተጠቀምኩት ነገር እስከሆነ ድረስ ለእናንተም ይጠቅማችኋል ብዬ ተስፋ አደርጋለሁ። እና ክብራን ተመልካቾቼ ይህንን ቻናል ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋበዝኳችሁ። እንግዲህ እንዴት ነው አንድ ሰው ደስተኛ ሆኖ መኖር የሚችለው የሚለው ነገር ላይ አንድ ነገር ብቻ ልንገራችሁ ዛሬ። እሱም ምንድን ነው ካላችሁ፣ አመስጋኝ መሆን። ምስጋና የሚለው ቃል ምናልባት በጣም ትንሽ የሆነ ቃል ሊሆን ይችላል። ምስጋና የሚለው ቃል በጣም ትንሽ ሊሆን ይችላል። ነገር ግን ምስጋና የሚለው ቃል በጣም ግዙፍ ነው። ከዚህ በፊት ምናልባት ምስጋና የሚለውን ቃል በጣም አነሳ አድርጋችሁ አይታችሁ ከሆነ ከዛሬ በኋላ ምስጋና የሚለውን ነገር እስቲ በሕይወታችሁ ጠይቁ። እኔ ምን ያህል አመስጋኝ ነኝ? ይህንን ጥያቄ ብቻ ነው ዛሬ ለእናንተ አመጥቶ፣ እኔ ምን ያህል አመስጋኝ ነኝ? ሰው ልጅ አመስጋኝ ሲሆን ምን ይጨመራል? ሰው ልጅ አመስጋኝ ሲሆን በሕይወቱ ምን ይለወጣል የሚለውን ነገር እስቲ ራሳችሁን ጠይቁ። እኔ ምን አይነት ሰው ነኝ? አመስጋኝ ነኝ ወይስ አመስጋኝ አይደለሁም ብላችሁ ራሳችሁን ጠይቁ። ራሳችሁን ስትጠይቁ ለራሳችሁ የሚመልስ መልስ አለ። ራሳችሁ ከዚህ በፊት ባለው ሕይወት ላይ አመስጋኝ ሆናችሁ እየኖራችሁ ከሆነ ከእናንተ በላይ ደስተኛ ሰው የለም። እናንተ ይበልጥ ከማንም ደስተኞች ናችሁ። ምክንያቱም ሰው ልጅ ባለበት ደረጃ ላይ አመስጋኝ ከሆነ የቀረው ነገር ሁሉ ተጨማሪ ነው። እስቲ አንድ ነገር ልጠይቃችሁ። እናንተ ጠዋት ተነስታችሁ ፊቱን ታጥባችሁ ቁርስ በልታችሁ ስራ ካለ ስራ ትገባላችሁ፣ ስራ ከሌለ እረፍት ታደርጋላችሁ። ነገር ግን አንድ እዚህ ጋር ያላስተዋልነው ነገር ማስተዋልና መገንዘብ ያለብን አንድ ነገር አለ። እኔ ጠዋት ተነስቼ ፊትን ታጥቤ ቁርስ ካለ ቁርስን በልቼ ስራ ካለ ስራ እሰራለሁ። ነገር ግን በየቀኑ ተነስተው ኩላሊታቸውን የሚያሳጥቡ ሰዎች አሉ። እነዛ ሰዎች ግን ተመስገን ይላሉ። እኛ ግን ጠዋት ተነስተን ፊታችን ታጥበን ቁርስ እንበላለን፣ ግን ተመስገን አንልም። ለዛም ነው ምስጋና የደስታ ትልቁ በር ነው።
ምስጋና በሕይወታችሁ አመስጋኝ ከሆናችሁ ባለው ነገር ላይ ሊሆን ይችላል፣ በሌላ ነገር ላይ ሊሆን ይችላል። በእያንዳንዱ ስቴፓችሁ ላይ አመስጋኝ ስትሆኑ ምስጋና የሕይወታችሁን ምዕራፍ ይቀይራል። ዛሬ አሁን ካላችሁበት ቦታ ላይ ሆናችሁ ምናልባት ብዙ የሚያስጨንቃችሁ፣ ብዙ የሚያሳስባችሁ፣ ብዙ የሚያዝናን በቃ የሚያስከፋችሁ፣ እንድታዝኑ ምክንያት የሚሆናችሁ ብዙ ነገር ሊኖር ይችላል። ነገር ግን በእያንዳንዱ አጋጣሚ ላይ ተመስገን፣ ሁሉም ነገር አላፊ ነው፣ ተመስገን ብላችሁ በነገራችን ላይ አንድ ሰው ውድቀትን የሚጀምረው ራሱን ተስፋ ቆርጦ ካለበት ችግር ውስጥ ራሱን ዘፍቆ ራሱን እዛ ከደረሰበት ችግር አንጻር እሱን ኃይልና ጥንካሬውን እዛ ጋር ሲያቆም ነው አንድ ሰው ተስፋ ቆረጠ የሚባለው። ስለዚህ በሚያጋጥማችሁ እያንዳንዱ ችግሮች ውስጥ ምስጋና ሊኖራችሁ ይገባል። ተመስገን ለምታመልኩ አምላክ ምስጋናውን ማቅረብ፣ ተመስገን ያለውት ነገር ሁሉ ልክ ነው። ምናልባት ያጋጠማችሁትን ችግር ከጊዜ ሁኔታ ከጊዜ በኋላ የምትፈቱት ሊሆን ይችላል። ነገር ግን ምስጋና የሚለው ቃል በእናንተ ህይወት ውስጥ ቦታ ካገኘ፣ ችግር ቢያጋጥም፣ ፈተና ቢያጋጥም፣ ድካም ቢኖራችሁ፣ ሀዘን ቢኖራችሁ፣ ጭንቀት ቢኖራችሁ፣ ተመስገን ብላችሁ እስቲ ይሄንን ተመስገን የሚለውን ነገር ደጋግማችሁ ለራሳችሁ ለአእምሯችሁ አሳምኑ። የምታዩት ለውጥ ይኖራል። በሕይወታችሁ እያንዳንዱ አጋጣሚ ላይ አመስጋኝ ሰው መሆን የደስታው አንደኛ ምዕራፍ ነው ብሎ ብዙዎች ያምናሉ፣ ብዙዎች ጥናት አድርጓሉ። በዚች ዓለም ላይ አመስጋኝ ከሆኑ ሰዎችና አመስጋኝ ያልሆኑ ሰዎች ጋር ጥናት ሲደረግ አመስጋኝ የሆኑት ኖሯቸውም ሳይኖራቸውም አመስጋኝ የሆኑ ሰዎች በጣም እጥፍ ደስተኞች ናቸው። ብዙዎች ብር አላቸው፣ ብዙዎች ወርቅ አላቸው፣ ብዙዎች ቤት አላቸው፣ ብዙዎች መኪና አላቸው፣ ብዙዎች የሚፈልጉት ሀብት አላቸው፣ ነገር ግን ምስጋና የላቸውም። እነዛ ሰዎች ውስጣቸው ሲመረመር፣ ውስጣቸው ስታይ፣ ውስጣቸው ስጠና ምንም የመንፈስ እርካታ የላቸውም። ስለዚህ ብር ብኖራችሁ፣ ገንዘብ ብኖራችሁ፣ ቤት ብኖራችሁ፣ ሀብት ብኖራችሁ፣ ፎቅ ብኖራችሁ፣ መኪና ብኖራችሁ አመስጋኝ እስካልሆናችሁ ድረስ ያላችሁ ነገር አይታወቅም። ሰው ልጅ ያለው ነገር የሚታወቀው ባለበት ደረጃ ላይ ሆኖ ያለውን ነገር ማመስገን ሲጀምር ነው። ስለዚህ ምስጋና የደስታ ዋነኛ በር ነው የሚለውን የዛሬ አንድ ፕሮግራም ነው። እንግዲህ ቀጣይ ጊዜ ይጅላችሁ የሚመጣ ሁለት የደስታ ትልቁ ምክንያቶች አሉ። እንዲህ ዛሬ ሳይሆን በጣም ሰፋ አርጌ በጣም ለእናንተ በሚመቸው አርጌ አቀርብላችኋለሁ። ስለ ካሜራ ጥራትና ስለ ድምፅ ጥራት ይቅርታ ጠይቃችኋለሁ። በያላችሁበት ፈጣሪ ሰላሙና ደስታውን ያብዛላችሁ። የዛሬ ትልቁ መልእክት ምስጋና የደስታ በር ነው። በመከራም በሐዘን ባገኘን ጠነበት ነገር እያንዳንዱ የህይወት ፈተናዎች ውስጥ አመስጋኝ እንሆን። ምስጋና የደስታ በር ነው። ይመቻችሁ። አመስጋኝ ነፍስ ሁሌም ደስተኛ ናት፣ ፈገግታ ከፊቷ አይጠፋም። ስለዚህ አመስጋኝ እንሆን። በሕይወታችን እየኖረን ሁሉንም ነገር በምስጋና እናሸንፍ። ይመቻችሁ። በያላችሁበት ሰላማችሁ ይብዛ። የሳሚን ቪዥን ቱብ ቻናል ሰብስክራይብ አድርጋችሁ ቤተሰብ ይሁኑ። ቀጣይ ጊዜ እንገናኛለን። ይመቻችሁ።